ሰላም ተመልካቾች እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣው ቪዲዮ እንዴት ኦንላይን ቤታችን ሆነን ስራ እንሰራለን የሚል ነው። ብዙ ቪዲዮዎች እንደተመለከታችሁ ተስፋ አለኝ። የሁሉም ሰው ፍላጎት ስለሆነ ቤቱ ቁጭ ብሎ በኢንተርኔት ገንዘብ ማግኘት። አዎ ብዙ ቪዲዮዎችን ተሰርተዋል በዚህ ዙሪያ ቤታችሁ ቁጭ ብላችሁ እንዴት ገንዘብ ታገኛላችሁ። ግን እውነት ናቸው ወይ የሚለው ጥያቄ ዋናው ነገር እሱ ነው። እውነት እነሱ እንደሚያሳዩት በቀላሉ ብር ማግኘት ይቻላል? እንደዚህ አፕሊኬሽን ከፍቶ ጽሁፎች በመጻፍና በማየት ብቻ ወይ ጥያቄ በመመለስ ብቻ ሊገኝ ይችላል በእውነት ብር? እሱ ነው ዋናው ነገር። እሱን ለማየት እንሞክራለን በዚህኛው ቪዲዮ ላይ አብራርተን። በትክክል በኢንተርኔት ስራ ብር ማግኘት ይቻላል ወይ የሚለውን ጥያቄ አዎ በትክክል የሚል መልስ አለው። ምክንያቱም በኦንላይን ቤታችን ቁጭ ብለን በኢንተርኔት የተለያዩ ስራዎችን እንሰራለን። ስንሰራ ግን እንዲሁ በቀላሉ ብር ማግኘት አይደለም። ማለትም እንዲሁ ምንም አይነት ኤፈርት ወይንም ጥረት ሳናደርግ በቀላሉ ብር አናገኝም ማለት ነው። በቤታችን ቁጭ ብለን በኦንላይን ብር ለመስራት ብዙ መንገዶች አሉ። እነሱም በዚህ ቪዲዮ ላይ እናያለን። እንዴት እንደምንሰራም ጥረት ያስፈልጋል እናያለን። ለምሳሌ ቤታችን ቁጭ ብለን ብር ልንሰራባቸው ከምንችላቸው መንገዶች መካከል ዋና ዋናዎቹና ታማኝ የሆኑትን መንገዶች እዚች ጋር ያሳያችሁ። የመጀመሪያው ዩቲዩብ ክሬተር መሆን ነው ወይም ዩቲዩበር መሆን ነው እንደሚባለው። ይህ ማለት የዩቲዩብ ቪዲዮዎችን መስራት ነው። ቪዲዮዎች ስንሰራ የራሳቸው የሆነ ይዘት ያላቸው ቪዲዮዎችን ሊታዩልን የሚችሉ ቪዲዮዎችን ሰው ሊያይልን የሚችል ቪዲዮዎች ማለት ነው በዩቲዩብ ላይ በመልቀቅ ገንዘብ ልናገኝ እንችላለን። ይሄኛው አንድ ትክክለኛ ገንዘብ ማግኛ መንገድ ነው፣ ግን ቀላል አይደለም። አሁን በ2020 የወጣው አፕዴት የዩቲዩብ ማኒታይዝ ማድረጊያ መንገድ እንደሚያሳየው ግዴታ የዩቲዩብ ቻናላችን የከፈትነውን ቻናል ማኒታይዝ ለማድረግ ወይንም ከሱ ብር ለማግኘት ብር የምናገኝበትን መንገድ ዝም ብሎ ሳይሆን ማስታወቂያ በማየት ነው። በቃ ቀላሉ ነገር ዩቲዩብ ቻናል እንከፍታለን። እኛ የተወሰነ ይዘት ያለው ቪዲዮ ሰርተን ያ ቪዲዮ ሰብስክራይበሮች ይኖሩታል። ያ ቻናል ሰብስክራይበሮች ይኖሩታል። ሰብስክራይበሮቹና ያዩልናል ያን ቪዲዮ ማለት ነው። ያን ቪዲዮ ያዩ እነሱ ይጠቀማሉ። አንድ እየጠቀምን ነው ማለት ነው። እውቀታችንን ሼር እያደረግን ወይ ዜና ሼር እያደረግን ወይ ታለንታችንን እያወጣን ማለት ነው። ታለንታችን ወጥቶ ወይ ኮንቴንታችን ይዘታችን እውቀታችን ወይ ቲዩቶሪያል ይሆናል። እሱ እየታየልን ሰብስክራይበሩና ዎች አወሩ ወይንም የታየበት ሰዓት ዩቲዩብ ያለውን ስፔሲፊኬሽን ሲደርስ ማኒታይዝ ማድረግ እንችላለን። ማኒታይዝ አደረግን ማለት ቪዲዮአችን ላይ አድቨርታይዝመንት ይታያል ማለት ነው። ማስታወቂያዎች መስራት እንችላለን ማለት ነው። ስለዚህ ገንዘቡን የምናገኘው ከማስታወቂያዎች ነው። ይሄ ደግሞ ይሄንን የሚሰራው ከዩቲዩብ ጋር አብሮ ጉግል አድሰንስ የሚባል ድርጅት ነው። ስለዚህ ዩቲዩብ ቪዲዮ በመስራት ገንዘብ ልናገኝ እንችላለን በትክክለኛ መንገድ ማለት ነው። ሁለተኛው ደግሞ ብሎገር መሆን ነው ወይንም በአማርኛ ጦማሪ ይባላል። ልክ በፊዚካሉ ዓለም ወይም እንደዚህ ባለው በምናየው ዓለም ጋዜጣ እንደመጻፍ ማለት ነው። ጋዜጣ ላይ እየጻፍን ልክ እንደ ዩቲዩብ ቪዲዮ እንደምንሰራው ማስታወቂያ መስራት እንችላለን ማለት ነው በብሎጋችን። ብሎገር ለመሆን የሚያስፈልጉን በነጻም እንጀምራለን። አሁን እዚህ ጋር የዘረዘርኳቸው በነጻ እንዴት እንደምንጀምር ነው። ኦንላይን ብር ማግኛ መንገዶች በኢንተርኔት እነኛው ምንም አይነት ኢንቨስትመንት አይፈልጉም። ብሎግም ምንም አይነት ኢንቨስት ሳናደርግ ነጻ ሆስቲንግ ዶሜኖች አሉ። በእነሱ ዶሜኖች ብሎግን ከፍትና ብሎጋችን ላይ የጽሁፍ የመጻፍ ችሎታ ካለን ስለተለያዩ ጉዳዮች መጻፍና ትራፊክ ማለትም በዛ ብሎጋችን ላይ የሚያይልን ሰው መፍጠር እንቅስቃሴ መፍጠር ከዛ እዛ ላይ ማስታወቂያ ሰርተን የማስታወቂያዎቹ አይነት የሚቀመጡበት የተለያዩ መንገዶች አሉ። ማስታወቂያው በቋሚነት ሊቀመጥ ይችላል። በክሊክ በተደረገ ቁጥር ብቻ በተለያዩ መንገዶች ወደ በኋላ እናያቸዋለን። ፍላጎት ካላችሁ እያንዳንዳቸውን በተለያዩ መንገዶች አድቨርታይዝመንት እየሰራን በብሎጋችን ላይ ልክ ጋዜጣ ላይ ማስታወቂያ እንደሚሰራው ገንዘብ ማግኘት እንችላለን ማለት ነው። ሶስተኛ ብዬ የምጠቁማችሁ
አፊሊየት ማርኬት የሚባል አፊሊየት ማርኬቲንግ የሚባል ነገር አለ። አፊሊየት ማርኬቲንግ የተለያዩ አፊሊየት ፕሮግራሞች አሉ። በዚህ እንዴት ነው ብር የምናገኘው? እነዚህ አፊሊየት ፕሮግራም ያዘጋጁ ድርጅቶች የእቃ መሸጫ ድርጅቶች ናቸው። ኦንላይን ሾፒንግ ስቶሮች ናቸው። የነሱ ከነዚህ ያዘጋጁልን ፕሮግራም ምንድነው? እንገባና በእነሱ ፕሮግራም ውስጥ ተመዝግበን የራሳችን የሆነ ሊንክ እንወስዳለን። በብራውዘራችን አድርገን የራሳችንን ሊንክ እንወስዳለን ከነሱ ማርኬት። ከዛ ልክ እንደ ቅድሞቹ ወይ ሶሻል ሚዲያ ላይ ወይ ዩቲዩብ ላይ ወይ በኢሜይል ብቻ እንደፈለግን ተንቀሳቅሰን በዛ ሊንክ ሰው እቃውን አንድ እቃ እንዲገዛ ማድረግ ማለት ነው። ማስታወቂያ መስራት ማለት ነው በሌላ ቋንቋ። ለምሳሌ አንድ ድርጅት አንድ ቲሸርት ኦንላይን ይሸጣል። ያን እኛን መዘገብና ለአፊሊየት ፕሮግራም እዛ ድርጅት ላይ ኦንላይን ያንን ቲሸርት ወይ ፌስቡካችንን እንበል እኛ ኢትዮጵያ ውስጥ ሆኖ መስራት ይቻላል። ይሄንን ስራ ቦታ ብዙ አይገድበንም። እንመዘገብና እዛ ማርኬት ውስጥ ሊገዙ ኦንላይን ሽያጭ ያለባቸው አካባቢዎች አሉ። እነዛ አካባቢዎች ላይ ፌስቡክ ትራፊክ እንፈጥራለን። ማለት የፌስቡክ ጓደኞች ፔጆች ፈጥረን ብዙ እንቅስቃሴ ያለበት ፌስቡክ ፔጅን ከፍትና ወይ ፌስቡክ አካውንትን ከፍትና በዛ አካውንት እናስተዋውቀዋለን ማለት ነው። ያንን ቲሸርት ያ ቲሸርት በተገዛ ቁጥር በእኛ ሊንክ ገብተው እዛው በፌስቡክ ላይ በዛው ሊንክ አለ ፌስቡካችን ላይ ፖስት እናደርገው በዛ ሊንክ ገብተው ያንን ቲሸርት በገዙት ቁጥር እንትን አለን ማለት ነው። ኮሚሽን አለን ማለት ነው። ይሄ አፊሊየት ማርኬት ይባላል። ሁለተኛ ብዙ አይነት ነው አፊሊየት ማርኬት ያለው። ለቪፒኤን እና ለቨርቹዋል ፕራይቬት ኔትወርክ መጠቀም የሚፈልጉ ሰዎች እነሱ ለእነሱ ድርጅቶች ቨርቹዋል ፕራይቬት ኔትወርክ ወይም ቪፒኤን አዘጋጅ ድርጅቶች ምን ያደርጋሉ? አፊሊየት ፕሮግራም ያዘጋጁና በሱ ፕሮግራም እኛ ተጠቅመን ቪፒኤን ናቸውን እናስተዋውቅላቸዋለን በተለያየ መንገድ ቅድም እንደነገርኳችሁ። ከዛ እነሱ ለዛ ቪፒኤን ሰብስክራይብ ሲያደርጉ ወይንም ተመዝግበው መጠቀም ሲጀምሩ እኛ በየወሩ እነሱ በሚከፍሉ ጊዜ ኮሚሽናችንን እናገኛለን ማለት ነው። እነሱ እስከ ምዝገባ ከአገልግሎቱ እስካልወጡ ድረስ ሁሌ ይከፍላሉ በየወሩ። እኛም ያመጣናቸው እኛ ስለሆነ በዛ በየወሩ ቋሚ ኮሚሽናችን ተቆራጭ ይሆንልናል ማለት ነው። ወደ በኋላ ከፈለጋችሁ እና በዝርዝር እንገባበታለን። አፊሊየት ማርኬት የሚባለው ከላይ ካያችሁ ከሁለቱ ከዩቲዩብ ክሬተር ከመሆንና ከብሎገር ትንሽ ከበድ ይላል ስራው፣ ግን ገቢውም እንደዛው ነው። ከፍ ያለ ገቢ ነው። ለምሳሌ ትልልቅ እቃዎች ሲሸጡ እስከ 30% ኮሚሽን የሚያስቡ ድርጅቶች አሉ። ኦንላይን አራተኛ ኦንላይን ስቶር ነው። ኦንላይን ስቶር የምንለው ምንድነው? የተለያዩ ኦንላይን ስቶሮች አሉ እንደምታውቁት እቃ የሚሸጡ አምራቾች እና እኛ የምናደርገው ምንድነው? በጣም ርካሽ የሆኑ እቃዎች አሉ። ለምሳሌ እንደ ሀብል፣ ጌጣጌጦች፣ ልብሶች እና በጣም የወረዱ በጣም ርካሽ የሆኑ እቃዎችን እንይዛለን። ኦንላይን ስቶራችንን እንሰራለን። እነሱን እቃዎች ከኦንላይን ስቶሮች ኮፒ አድርገን እኛ ጋር እናመጣቸዋለን። ከዛ ታማኝነት እንዲኖረው አድርገን ነው የምንሰራው። ኦንላይን ስቶራችንን እንዲታመን አድርገን በትራንዛክሽኑ ማለት ነው የገንዘብ ትራንስፈሩ እንዲታመን አድርገን እንሰራና ከዛ በኋላ እነዛን ርካሽ ነገሮች ለምሳሌ አንድ ምሳሌ እንገራችሁ። አሊ ኤክስፕረስ የሚባል የቻይና ድርጅት አለ። እዛ ድርጅት ላይ ሀብል ምናምን አንድ ሀብል ርካሽ ሀብል አገኘን እንበል 0.5 ዶላር ወይም ደግሞ $1 የሚሸጥ ሀብል አለ እንበል። ያ ሀብል ወደ ብዙ ጊዜ ወደ ዩኤስኤ ወይም ወደ ዩናይትድ ስቴትስ ከ1 ኪሎ ግራም ወይም የተወሰነ መጠን አላቸው በነጻ ነው ሺፒንግ ትራንስፖርቱ ማለት ነው ወደ ዩኤስኤ ለመላክ። ስለዚህ ያንን ስፔሲፋይ የሆነ ሀብል ለኛ አንደኛ ሺፕመንቱ ወይም ትራንስፖርቱ ነጻ መሆኑ ጥቅም ነው ለኛ ማለት ነው። ነጻ የሆነውን ትራንስፖርት እንወስደዋለን። $1 መሆኑን እናውቃለን። ስለዚህ ወደኛ ስቶር እናመጣዋለን ያንን ሀብል። ከዛ ያንን ሀብል $1 ነው አሊ ኤክስፕረስ ላይ እኛ ዌብሳይት ላይ ለምሳሌ $6 እንለዋለን። ከዛ በኋላ ምን እናደርጋለን? የተለያዩ ትራፊኮች ፈጥረን ጉግል ሰርች ላይ እንዲገኝ አድርገን ስቶራችንን ከሰራን በኋላ አሰራሩ የራሱ የሆነ አሰራር አለው። የፈለገው ሰው
ለተፈላጊው ሰው እናስተዋውቀዋለን። የማርኬቲንግ ጥናት ወይንም የገበያ ጥናት ካጠናን በኋላ ወደሚፈለግበት ቦታ ፖስት አድርገን አስተዋውቀን ነው ያንን ሀብል ያ ሀብል ትእዛዝ ኦርደር ሲመጣልን በኦንላይን ስቶራችን ኦርደር ሲመጣልን ገንዘቡን እንቀበልና እኛ ከአሊ ኤክስፕረስ የሚገዛውን ሰው አድራሻ አስገብተን ኦርደር እናደርግለታለን ማለት ነው። ከዛ ልዩነቱን በማግኘት እንጠቀማለን። ማለትም አሁን አንድ ዩኤስኤ ውስጥ አንድ ሰው ይሄንን ሀብል ከፈለገ እኛ ከአሊ ኤክስፕረስ ላይ $1 እናዝለትና ወደሱ አድራሻ $5 የኛ ነው ማለት ነው። ይሄም አሪፍ ስራ ነው። ምንም ገንዘብ አያስፈልገው። መጀመሪያ ለመጀመር ለ14 ቀን ነጻ ሆስቲንጎች አሉ። እሱንም እንዴት እንደሚሰራ ማየት እንችላለን። አምስተኛና የመጨረሻ ሞባይል አፕ ዲቨሎፕመንት ነው። ይሄ የራሱ የሆነ ትንሽ እውቀት ያስፈልገዋል። እንዴት አፕሊኬሽን ዲቨሎፕ ማድረግ እንዳለብን ማወቅ አለብን። ዲቨሎፕ አድርገን ምን እናደርጋለን? እነኚህ ብዙ አፕሊኬሽኖች ዲቨሎፕ ካደረግን በኋላ ላያቸው ላይ ማስታወቂያ መስራት ነው። ዳውንሎድ ከተደረጉ በኋላ ተጠቃሚው ሲጠቀምባቸው ማስታወቂያዎቹን ያያቸዋል። በዛ ማኒታይዝ ማድረግ እንችላለን ወይም ገንዘብ መስራት እንችላለን ማለት ነው። በእነዚህ አፕሊኬሽኖች ዲቨሎፕ በማድረግ እንዳያችሁት ልክ እንደ ሪያል አለም ወይም እንደ እውነተኛው አለም በኦንላይን ገንዘብ ለማግኘት እንትን ያስፈልገናል። እውቀት የተወሰነ እውቀት ያስፈልገናል። ወይ እውቀት ያስፈልገናል ወይ ተሰጥኦ ያስፈልገናል። የተወሰነ ነገር ያስፈልገናል ወይ ደግሞ በትምህርት ማካበት እንችላለን። በቲዩቶሪያል እንዲሁ ኦንላይን በቲዩቶሪያል ማካበት እንችላለን። በቀጣይ ቪዲዮዎች ኮሜንት ላይ ካስቀመጣችሁልኝ ከየትኛው እንደምጀምር ከአንዱ ጀምሬ ለመስራት ሞክራለሁኝ። እንዴት አድርገን እንደምንጀምር ዩቲዩብ ክሬተር መሆን ከፈለግን፣ ብሎገር መሆን ከፈለግን፣ አፊሊየት ማርኬት መስራት ከፈለግን፣ ኦንላይን ስቶር መስራት ከፈለግን ወይ ሞባይል አፕ ዲቨሎፕመንት ማድረግ ከፈለግን እኔም እየሰራኋቸው ያሉ ስራዎች ስለሆኑ እነኛ አምስቱን ቲዩቶሪያል መስራት እንችላለን። ግን ኮሜንት ላይ ማስቀመጥ አለባችሁ መጀመሪያ የትኛው ይሰራ የሚለውን ነገር ሳሳያችሁ እኔ ተሰጥኦ ያለው ሰው የትኞቹን ቢጀምር ይሻላል፣ ገንዘብ ያለው ሰው ደግሞ ኢንቨስት አድርጎ የተወሰነ ገንዘብ ኢንቨስት አድርጎ እንዴት በፍጥነት ገንዘብ ማግኘት ይችላል የሚል ቪዲዮ ቀጣይ እሰራለሁኝ። ቀጣይ ከየትኛው እንደምጀምር ለማወቅ ኮሜንታችሁን ጠብቃለሁኝ። ሰብስክራይብ ግን አድርጉ። ሰብስክራይብ ስታደርጉ የምሰራው ቪዲዮ ቶሎ ይመጣል፣ ቶሎ ይደርሳችኋል። የምሰራቸው ቲዩቶሪያሎች ሰብስክራይብ እንዳትረሱ። ኮሜንት ላይ አስተያየታችሁን ስጡኝ ከየትኛው እንደምንጀምር ማለት ነው። ለዛሬ አመሰግናለሁ። በቀጣይ እንገናኝ።